የማህበራዊ መገናኛ ዘዴዎች ቅኝት ከሰሞኑ የማህበራዊ መገናኛ ዘዴዎች መነጋገሪያ ርዕስ ከሆኑ ጉዳዮች መካከል ከ30 በላይ የሚሆኑ የመንግስት ባለስልጣናትና ነጋዴዎች ከሙስና ጋር በተያያዘ እንደታሰሩ መነገሩ አንዱ ነው። የአገሪቱን ሀብት የሚበዘብዙ ዋነኞቹ ሙሰኞችን እንዳላይ ያልፎ እነዚህ ላይ ማተኮሩ ትርጉም የለውም ከሚሉ አንስቶ መንግስት የጀመረው ሁሉ በህዝቡ ተቀባይነት አግኝቷል እስከሚሉ የተለያዩ አስተያየቶች ድረስ በማህበራዊ መገናኛ ዘዴዎች ተሰንዝሯል። የግብር ተቃውሞ ጉዳይ እልባት ሳያገኝ የባለስልጣናቱ መታሰር የብዙዎች መነጋገሪያ እንደመሆኑ መጠን አትሌቲክሱም ትኩረት ስቧል። የኢትዮጵያ አትሌቲክስ ፌዴሬሽን በለንደን 16ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ ብሔራዊ ቡድን ተሳታፊ አትሌቶችን ይፋ ማድረጉ ከቅሬታ እስከ ድብደባ ማዳርሷል። አብራችሁን ቆዩ። በኢትዮጵያ የግብር ተመን ያስከተለው ተቃውሞ አዲስ አበባ ውስጥ ዳርዳር ማለት በጀመረበት ወቅት ነበር ሌሎች ሁለት ጎላ ያሉ ጉዳዮች የተደመጡት። የአምባሳደሮች ሹመትና የመንግስት ባለስልጣናት እንዲሁም ነጋዴዎች የመታሰራቸው ዜና ሁለቱ ጉዳዮች በማህበራዊ መገናኛ ዘዴ ተጠቃሚዎች ዘንድ በፍጥነት ነበር አስተያየት የተሰጠባቸው። አንዳንዶች ሹመትና እስሩ ተቃውሞን ለማስቀየስ ጊዜ ተጠብቀው የወጡ ናቸው ሲሉ ተደምጧል። ሌሎች ደግሞ መንግስት በጀመረው እርምጃ እንዲገፋበት አበረታቷል። በተለይ ሪፖርተር ጋዜጣ ከ30 በላይ የመንግስት ባለስልጣናትንና የነጋዴዎችን ስም ዝርዝር ይዞ የመውጣቱን ዜና በርካቶች ተቀባብለውታል። አማር ቢኒያስር በፌስቡክ ገጹ ሰበር ዜና ሲል የተጠርጣሪ እስረኞቹን ስም ከሪፖርተር ጋዜጣ ላይ በመውሰድ አያይዟል። ተጠርጣሪዎቹ የስልጣን ደረጃቸው ከፍተኛ አለመሆኑን ለማመላከት ይመስላል የደረጃ ሐመሯ ተጠርጣሪ ሙሰኞች ዝርዝር እንደሚከተለው ነው ሲል አማር ከ30 በላይ የሚሆኑ የተጠርጣሪዎችን ስም ዝርዝር ጽፏል። ብስራት ተሾመም እንደ አማር ደረጃ ሐመሯ ሙሰኞች ሲል ጽፏል። እነዚህ ሚጢጢዎቹ 1.2 ቢሊዮን ጉዳት አደረሱ ካሉ ራሳቸው ምን ያክል እንዳካበቱ መገመት ቀላል ነው ሌባ ሁላ በማለት ትዊተር ላይ ጽሑፉን ያሰፈረው ደግሞ አውራሪስ ነው። ደረጀ ጂ እዛው ትዊተር ላይ እነዚህ 34ቱ መጀመሪያ ላይ የ40 በ60 እድለኞች ነበር የመሰሉኝ ሲል ተሳልቋል። ተሰማ በላይ ደግሞ ከ1.1 ቢሊዮን ብር በላይ ጉዳት በማድረስ የተጠረጠሩ ባለስልጣናትና ነጋዴዎች ስም ዝርዝር በሚል ኢንተርኔት ላይ ወጣውን የሪፖርተር ዜና በማያያዝ እንዲህ ሲል በእንግሊዝኛ ጽፏል። በተግባር ላይ ያሉ ሻርኮች ትንንሽ አሶችን እየሰለቀጡ ነው። ጽሑፉ ከትዊተር ገጹ የተገኘ ነው። ቀጣዮቹ አስተያየቶች ደግሞ መንግስት የወሰዳቸውን እርምጃዎች የሚደግፉ ናቸው። ከጣም ሀጎስ እንጀምር። መንግስት በራሳችን ስልጣን ስለሰጠነው የፈለገውን ማድረግ ይችላል፣ አያገባችሁም ብሏል። ጣም አወቀ ለጣርጌ ደግሞ ምንም አትጠራጠሩ፣ የሚጨንቀው ቁጭ ብሎ የሚያወራ ካልሆነ በቀር መንግስት የጀመረው ሁሉ በህዝቡ ተቀባይነት አግኝቷል የሚል አስተያየት ሰጥቷል። የአሳ ግማቱ ከጭንቅላቱ፣ የስርዓቱ ብልሹነት ከላይ ከመሰረቱ ስለሆነ አሁን በቁጥጥር ስር ዋሉ የሚባለው ሁሉ የወያኔ ጨዋታ መሆኑ ነው። ያለማየሁ መንግስቴ የፌስቡክ አስተያየት ነው። ዲሞክራሲ በሌለበት ሀገር ለምን 10 ጊዜ አይቀያይርም ይችላል የሚል አስተያየት ደግሞ ኃይሉ ንጉስ አስፍሯል። በለጠ አበበ በፌስቡክ አስተያየቱ ረ አሳፋሪ ነው፣ የበላው ሳይጠየቅ የላሰው ሲታሰር ብሏል። ከዚሁ ከእስር ጉዳይ ሳንወጣ ሰሞኑን የሰማያዊ ፓርቲ ሊቀመንበር አቶ የሸዋስ አሰፋ ባህር ዳር ችሎት ለመታደም ባቀኑበት ወቅት ለአጭር ጊዜ መታገታቸውን በፌስቡክ ገጻቸው ተናግሯል። አቶ የሸዋስ ገና በአውሮፕላን ወደ ባህር ዳር ጉዞ ማድረግ ከጀመሩበት ቅጽበት አንስቶ ታግቼ ተለቀቅኩ እስካሉበት ጊዜ ድረስ የነበረውን ሁኔታ በተከታታይ በማህበራዊ የመገናኛ ዘዴ አስነብቧል። የነ መልካሙ ታደለ ቀጠሮ ወደ ነገ ሐምሌ 20 ቀን 2009 ተዘዋወረ ሲሉ የጻፉት አቶ የሸዋስ እኔና የመኢአዱ አንሙት የኒዋስ ጠበቃ እንዲቆምላቸው ካመቻቸን በኋላ ባህር ዳር ተገኝተን ችሎቱን ተከታትለናል ሲሉ አስነብቧል። ጥቂት ቆየት ብለው ደግሞ ማንነታቸውን ለመግለጽ ፈቃደኛ ባልሆኑ ሰዎች አሁን ለጥያቄ ትፈለጋለህ፣ ወደ ፖሊስ ጣቢያ እየተባልኩ ነው የሚል ጽሑፍ ፌስቡካቸው ላይ አስፍሯል። እነማን ናቸውና የፍርድ ቤት ማዘዣ ካላሳዩ የትም እንዳትሄድ የሚሉና ሌሎች አስተያየቶችም ለአቶ የሸዋስ ተሰጥቷል። አቶ የሸዋስ ትንሽ ዘግየት ብለው ግን ሁሉም ነገር ማለፉን ገልጧል። እንዲህ በሚል አጭር አረፍተ ነገር ከጥቂት ጊዜ እገታና ማስፈራሪያ በኋላ ነጻ ሆኜ ተመልሻለሁ።
የሹም ሽርና እስሩ ዜና የብዙዎች መነጋገሪያ በሆነበት ቅጽበት በአትሌቲክሱ ዘርፍም ከቃላት ንትርክ እስከ ድብደባ ያዳረሰ ውዝግብም ተሰምቷል። የኢትዮጵያ አትሌቲክስ ፌዴሬሽን ከጥቂት ቀናት በኋላ በለንደን ለሚደረገው የዓለም አትሌቲክስ ሻምፒዮና ውድድር በብሔራዊ ቡድኑ የሚያሳትፋቸውን አትሌቶች ይፋ ማድረጉ በርካታ ነገሮችን አስከትሏል። ከቅሬታ እስከ አሰልጣኝ ድብደባ በምርጫው ለጊዜው 40 አትሌቶች ተካቷል። አቶ ስለሺ ብስራት የኢትዮጵያ አትሌቲክስ ፌዴሬሽን በለንደን 16ኛው የዓለም አትሌቲክስ ሻምፒዮና የኢትዮጵያ ብሔራዊ ቡድንን አስመልክቶ ትናንት አመሻሽ ላይ በሰጠው ጋዜጣዊ መግለጫ ኢትዮጵያ በ40 አትሌቶችና በ13 የውድድር አይነቶች ትሳተፋለች ሲሉ የአትሌቶችን ስም ዝርዝር ረቡዕ ዕለት በፌስቡክ ገጻቸው ይፋ አድርጓል። የስፖርት አማካሪው ጋዜጠኛ ኤልሻዳይ ነጋሽ ምርጫውን አስመልክቶ በትዊተር ገጹ ትኩረት ሳቢ ሲል ጽፎበታል። ለለንደን ውድድር የኢትዮጵያ ቡድን ምርጫ ትኩረት ሳቢ ነው ሲል ጽሑፉን ያንደረደረው ኤልሻዳይ ገንዘቤ ዲባባና አልማዝ አያና በሁለት ዘርፍ እንደተመረጡ ቀነኒሳ በቀለ በምርጫው አለመካተቱ እንዲሁም መሐመድ አማን መመረጡን አስነብቧል። አራቱን ታዋቂ አትሌቶች ጠቅሶ ምርጫውን ትኩረት ሳቢ ያለበት ምክንያትም እንዲያብራራል። እነዚህ በተለይ አራቱ አትሌቶች ቡድን ውስጥ ይካተታሉ አይካተቱም፣ በምን ሁኔታ ተካቶ ውስጥ ወደ ለንደን ሄዳሉ የሚለው ነገር ከምርጫው በፊት ትኩረት ሳቢ የሆነ ጉዳይ ነበር። የምናየው በዚህ ዓመት ምንም ውድድር ላይ ያልተሳተፈች አልማዝ አያና በሁለት ኢቬንቶች ተመርጣለች። ገንዘቤ ዲባባ በሁለቱም ኢቬንቶቿ የዋዠቁ አቋም ቢኖር አሁንም በሁለት ኢቬንቶች ተመርጣለች። መሐመድ አማን ደግሞ እግሩ ላይ የተደረገው ማጣሪያ በጥሩ ሁኔታ ሳይፈጽም ቀርቶ ከዚህ ቡድን ውስጥ ይገባል አይገባም የሚለው ነገር ጥርጣሬ ላይ ያለ መጨረሻው ሰዓት ላይ ማድሪድ ላይ በተደረገው ውድድር ያስፈልገውን ሰዓት አግኝቶ 800 ሜትር ቡድኑን ለመቀላቀል ችሏል። እንዲሁም ቀነኒሳ በቀለ በዚህ ዓመት ጥሩ አቋም የሚባል በማራቶን ቢያሳይም በቡድን ሳይካተት ትቷል። ስለዚህ ምርጫ ውስጥ የነበረው አንቲሲፔሽን እና በኋላ የተፈጠረው ምርጫ ላይ የተፈጠረው አውትካም የተለያየ መሆኑ ነው እንደ ኢንትረስቲንግ ያደረገው። ስለዚህ ወደ ምርጫው ሲገቡ እነዚ ሴቶች ይካተታሉ አይካተቱም፣ በምን ሁኔታ ነው የሚካተተው የሚለውን ነገር በቅርበት ከታተል ነበር። ከዛ ግን በተለያየ ሁኔታ የተወሰኑት ተካተው የተወሰኑት ከመካተትም በላይ ሁለት ውድድር መሮጣቸው ለእኔ ትኩረት ሳቢ ጉዳይ ነው ብዬ ነው የምገምተው። የኢትዮጵያ አትሌቲክስ ፌዴሬሽን የለንደን ማራቶን ተሳታፊ አትሌቶችን ለመምረጥ የሚጠቀምበትን መስፈርት ቀደም ሲል አለማስተዋወቁ በብዙዎች ዘንድ ግርታን ፈጥሮ ነበር። አንዳንዶች የምርጫ መስፈርቱ ቀድሞ ይፋ አለመሆኑ ለተበላሸ አሰራር ያጋልጣል ሲሉም ስጋታቸውን አሰምተው ነበር። ኤልሻዳይ ይቀጥላል። ማስታወስ ያለብን ነገር የማራቶን ቡድኑ ከሙሉ አትሌቲክስ ቡድን ምናልባት 6-7 ሳምንት በፊት ነበር ይፋ የተደረገው። እዛ መጀመሪያ ላይ ይፋ የተደረገው ቡድን ውስጥ ቀነኒሳ በቀለና ጥሩነሽ ዲባባ በማራቶን እንደሚሳተፉ ነበር ይፋ የተደረገው። ነገር ግን ጥሩነሽ ማራቶን አለም ሻምፒዮና ላይ መሮጥ የነበረውን ውሳኔ ትታ ወደ 10,000 ሜትር ወርዳለች። ቀነኒሳ በቀለ ደግሞ ከሚያደርገው ውድድር ትሬኒንግ አንጻር ጥሩ አቋም ላይ መሆኑ ስላልተሰማ ወደዚህ ምርጫ ውስጥ እንዳይካተት ሆኗል። ባለፈው አመት ላይ ከዓለም ሻምፒዮና የበለጠ ትልቅ የገዘፈ ኦሎምፒክ ውድድር ነበር። እዛ ላይ ሁሉም አትሌት በማንኛውም መንገድ ለመግባት ይሞክራል። ዓለም ሻምፒዮና ቀነኒሳን ጥሩነሽን ብናይ ቀነኒሳ 4 ጊዜ አሸናፊ ሆኗል። ጥሩነሽም እንደዛው። ስለዚህ ዓለም ሻምፒዮና ላይ በተለይ አሁን ባሉበት እድሜና የካሪየር ሌቭል ለመሳተፍ ይህን ያህል የሚያጓጓ አይደለም። ከእነሱ የበለጠ ደግሞ ሌሎች አትሌቶች እድል ሰጥቶ እነሱም ወደ ውጤት የሚያመሩበትን አጋጣሚ ቢጠቀሙ የተሻለ ሊሆን ይችላል። እንደ ሀገርም ሲታሰብ የተሻለ አማራጭ ቢሆን ይሄ ነው በሚል ነው ይመስለኛል ፌዴሬሽኑም እነዚህን አትሌቶች በማራቶን ላይ ለማካተት የወሰነው። የአትሌቶቹ ምርጫ ውጤት ይፋ መሆን ጉዳዩ ወደ ጸብም እንዲያመራ አድርጓል። እንግዲህ ምርጫው ማክሰኞ ማታ ነበረ ይፋ የተደረገው። ከዛ በኋላ በ3000 ሜትር መሰናክል ላይ ከኢትዮጵያ 3ኛ ፈጣን ሰዓት ያለው ባለፈው አመት ደግሞ የአፍሪካ ሻምፒዮን የነበረው ጫላ በየው የቡድኑ ምክትል አሰልጣኝ ዮሐንስ መሐመድ ላይ ጥቃት አድርሷል። ከዛም ጥቃት ከደረሰ በኋላ ለመሰወር ችሏል። ተሰውሮም መጨረሻ የነበረኝ ኢንፎርሜሽን ፖሊስ እየተፈለገ መሆኑን ነበረ። ይሄ እንግዲህ በተደጋጋሚ በፊት አመቶችም በዚህ በምርጫ ጉዳይ ላይ ብዙ ትኩረት የሚስብ ግጭቶችን የሚያስተናግድ ወቅት ነበር። ለንድሮም ግን ይሄ ሁኔታ ተደግሟል። ይሄ በምርጫ ሁኔታዎች ላይ ከአመት አመት የሚፈጠሩ ነገሮች በተቻለ መጠን አጥርቶ እርምጃ መውሰድና ቅጩ እንዲቆሙ ማድረግ
የተሻለ አማራጭ ሊሆን ይመስለኛል እና ይሄ ነገር በጣም ተደጋገመ አሁን ደግሞ ከተሰሩ ሚዲያ ላይ ከሚሰረዘሩ አስተያየቶች ውስጥ አልፎ ወደ ግላይ ድቃት ደረጃ መድረስ ይችላል እና ይሄ በጣም አሳሳቢ ነው ለስፖርቱ አሳሳቢ ነው በዛ ላይ ደግሞ ምርጫውን ራሱ ለሚያካሂዱት አካላት ደግሞ አሁን የደህንነት ጉዳይ መሆን ይችላል እና ይሄ ትልቅ ሊታሰብበት የሚገባ ጉዳይ ነው እገምታለሁ። አትሌቱ አራራት ሆቴል አሰልጣኙን በድንጋይ ደብድቦ ተሰወረ መባሉን አስመልክቶ ሰናይ ጥበቡ በፌስቡክ ገጿ እንዲህ ብላለች። እኔን ያልገባኝ በአራራት ጫካ በኩል ሎንዶን ቅርብ ነው እንዴ? አድማጮች የባለ ስልጣናቱ ስርና የአትሌቶቹ ምርጫ በሚል ርዕስ ያቀርብልናችሁ የዛሬው የማህበራዊ መገናኛ አውታሮች ቅኝት ዘገባችን በዚህ ይጠናቀቃል። ማንተጋፍቶ ስለሽነኝ አስተያየትና ጥቆማችሁ አይለን መልካም ጊዜ ጤና ይስጥልኝ።